انت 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 أباك إني ملهم. لمن يجوا ثام من أمني ون stand up كوبيني لغرات جمرم. أسي. جراشة تناسب للتعزينو. أرا stand up كوميدي نالكوت. بأونت. أهون بنتبيت كتما يفرن جاف هيكل. أنا يالو تانيم. أنا إذا راسي بيجينو. لين يوم متلو stand up ببلا ما سيسنو دينا قرينجستي. أنا من أجا بانيري. أنت يسوع ما يسير بجين تابيو تكربنا بر. لازم بيجينو. برس كنيل. جي. لزاميو in millions انت يمني اي اس نو جي جي بس راه تاورازا جلا جل مني هي من اباتو او ابا بتام بزو برنا مياسكنيو بتام بزو بتام طرو يتكيدو نو ميكونو بلاو سدنيا انغدي او غن يول ابا مجمريا مسفرتوچون قدمو نيتاوچون ماموالات አለበ تاو انجي ونت ارباك ايچي بر مبيانات ياو نقتنال تقطبنال علق ارا منن برا يسفلغو أنت يا ثنو نجارو يا قدرة سنعيد رجع ثنو عندي بقوات راقوت عند السوسيهون أي أي تو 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 تفاتني يا قوني يعني هون أنت سو بيجي كأنت قوم نجاري جنيال بيجي كأنت قام أوراتي تو تفاتني يا قوني ها تو أبكا هليانين هليانين سديب كنيا سديب سديب قادر سديب أرا تو عندي عندك على كافي سالاو تا أنا يوم من هالكوني من تناجر كوني يوم انا اقول لك يو تاچو للووت بالكوني دي رد سايلو دهاناچو مناطقناچو كوخنياچو هنني لارك فيلاچو يالن ياو زاري قنگن قوي ني ملو يالالكوتن نغر كيت نو متامطوت من قرطو قتلناچو يالتورا تاورالاچو يالكن نو ايي كو يمياملكتو بالفو يبرقين تدار انانته ما يبتناچوت بالو بالتا مالتو كو نو اي اسو لا ني يلوبتن انچنا غوربيتوچ اند فطرطراچو بنن يالا كوي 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 أنا أقول لك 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 أنا ما سنتين يلا يندون كويل ما هو كنا برا سنتس بتهون يتن يوم ملك سلجال بيننا أنا متشكله ليجي أنتي آهم بالتا فهم السالي يمين ليجنو نواي سيس ما شو نقرالله منو يمين سما ما نقرالله أنتي وطن منو مين لينيم بق عندهم شر شالو ترى يس درس ما تعلو درس أكو أبايس أنتي كريمي على ثالك النستا أوه يا سوي درس على أنت ناورزي رندي ما انا بقال هير نو هدا يا سفرر رندي انت ليه انت يعني اكو ني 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 نرسي يلتجن انت نو كغوادنيوچي غا لايبراري اوقات ذا لنقسم مج يا استبجو ني ني انا يعني ابابا مج عندي ندغملات سموتلش يد جميله غوبز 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 يا نو ليج مالك لتاطيني ايشي انت انقول
አሁን አንቺ ነሽ አጥንተሽ ሰው የምትወኝው? ስሚ አንቺ እኮ ተመረሽ አጥንተሽ አይደለም ራሱ ተማሪ ቤቱ ቢሰራብሽ እኮ ሰው አትወኝ። እስኪ መጀመሪያ የጻፍሽውን አንብብ። ሌላውን ከማሰብሽት የጻፍሽውን አንብብ። ዴማ አንብበሽዋል ማለት ነው? ወይ አይኔን አላየሽም? በላኩ አይኔን መጣ ያቀደም። ይኸው እዚህ ጎኔ ላይ ይኸውልሽ፣ ይኸው እዚህ ላይ እሷ እዚህ፣ ያኛው እዚህ። ደህና ዋላችሁ? እዚህ ቤት እንዴ? አለሚቱ ደህና ሆነሽ አለኝ። እንዴት ነሽ? ደህና ነሽ? አለን አለን። በረከቱ በላይ በላይ እየዘነበልን። ምናልባት ጣሪያው አርጅቶ እንዳይሆን። አልሰማኸኝም እንዴ? በረከት እኮ ነው ያልኩት። ነው እንዴ? አልሰማሁሽም ነበር። ዘውዴ፣ ምን ነው ዝም አልሽ? ምግብ ባፍሽ ይዘሽ ነው እንዴ? ላላምጠው ብዬ ነው። ጥሩ፣ ሌላም የሚላመጥ ይጨመራል። ገና ምን ነው? በሰላም ልጄ ልታገባ ነው። የቷ? ትልቋ? አዎ፣ ማርትዬ። አይ ጥሩ ነው በእውነት። በጣም አሁን ትክክለኛ ቦታው ነው የተያዘው። ማለቴ በተለይ ከወለዱ ከወለዱ ስትል? ያው ከወለዱ ነው። አሬ ለምናሉ። ለመሆኑ መቼ ነው? የፊታችን አርብ። አርብ በሬው የሚጣለው? አይ ሰርጉ ነው እንጂ። ኦ በአርብ ምድር ሰርግ? በሾርባ ነው በኛ። አይ ከተማ ሲሰራ ሸቶ ነው አይደል? በሾርባ ነው። ልክ ነሽ። አንቺ ለእኔ አስበሽ ነው። ሾርባው ውሃ ይፈጫል። በጣም እንጂ እንደው ወጪውን እንዴት ተቋቋምሽው? በአንዳንድ ደጋጎች እርዳታ ተቋቁም ያለው። አንቺም የድርሻሽን መለኪያ ብታበረክቺ። መለኪያ? አሃ ለሾርባው መመገቢያ ነው። ከተማሙት እንደዚህ ብሩህ አይምሮ እንዳለ አላውቅም ነበር። በጣም አመሰግናለሁ፣ በጣም አመሰግናለሁ። ያገረው እ የ ወለት ነ ያለብት ነ መቼም ገዛሪም እንዴ ወለሚቱ አንጎላል አለችኝ። አለኛው እንዴ አለኝ እንጂ እንዴ አው ትልቅ አንጎል እነቴን የታብ ዲ አረባክ ባክ አንተ ሰው ያረባክ ባክ ጋቢ ሆኖ ደሳጣለ። ለምንድን ነው የምጥለው? በቃ በዚህ ነው የሚሄደው። በቃ እንዴ ዘንጭ በዚህ ሰርግ በጋቢ ታይ እንጂ እና ሱፍ ለብሼ ሾርባ ሻት ላረግ ማለት ነው። ምን ይቺ ደግሞ እንደውታ? እኔ እንደዚህ ነው የምሄደው። በቃ እንዴ ጨርሻለሁ። አንቺ እየዞርሽ የሰው ሰርግ ቢ አታግቢና። ቆይ ስንት ሰርግ በልቼ ነው እየዞርሽ የምትለኝ? ይሄ እኮ አስረኛሽ ነው። አንቺ ፈቃድ የለሽም እንጂ በእውነት እኮ አሞቅልኝ ሆነሻል እኮ። እንዴ ለኔ ያለው ሲመጣ አገባለሁ። አልመጣማ። አንቺን ብሎ የመጣ የለማ። እንዴ ታዲያ እኔ ሂጂ አግቡኝ አልልም። አንቺ ባቴ እኔ አልልም ያለው ማን ነው? እንዴ አባ ቆይ ክብሬስ? ራስ ወዳድ የኔስ ክብር? ልጁ ቆማ ቀረች የሚባለውስ? አይ ይበሉ ምን ያመጣሉ። ለነገሩ አንቺ ምን አለብሽ? ሂጂና ውጪና ምን እንደምባል መንደርተኛው ምን እንደሚለኝ። አዎ እሱን ሂጂና አዳምጪው። አዎ ፈልጊና ስሚው። እኔ አላውቅም። አየሽ ችግሩ ይሄ ነው። አሁን መንደርተኛ ሁሉ አንበጣው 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 ነው የሚለኝ። ለምን ለምን ብለሽ ጠይቂ። እኔ ስጀመር ምክንያቱም ማወቅ አልፈልግም። እሱ ወደሽ ነው አደግ ድገሽ ትሰሚዋለሽ። ውይ አንተ ደግሞ እስኪ ልጅቷን ተዋት፣ በነገር አትልከፋት። እሷን እንደሆነ ምን የሚለክፋት ሰው የለ። እኔም በነገር እዚሁ እየለከፍኩ እንደው ላለማምዳት ብዬ እኮ ነው። እኔ ልሄድ ነው። ምን ነው ምን በጣም ተጣደፍሽ? ምን ነው የአንቺ ሰርግ ነው እንዴ? እንዲህ አባ ጓደኛዬ እኮ ናት፣ ትቀየመኛለች። ያው ልንገርሽ አይደል፣ እንደ እውነቱ ከሆነ መቀየም የነበረብሽ አንቺ ነሽ። ምን አደረገችኝና ነው? ሚዜዋ እኮ ነኝ። እንደው ግን ምን አይነቷን እንከፍን የወለድኩት? ማለቴ የወለድሽው ዘርፌ ልጄ ለቀቅ። እኔማ እኮ ከለቀኳት ቆየሁ። ያው እርግብ ይመስል ዞራ ዞራ በራ የምታርፈው እኔ ቤት ነው። አዎ ይሄ ነው። በሉ ይሄ ልጅ የሚመጣ አይመስለኝም። እኛ እንሂድ።
ቆይስኪ ትንሽ እንጠብቀው እንዴ ሰንሳቱ ይሁን ደርሻለሁ ደርሻለሁ ይያለ አመቱ በእንጂ ምንም እኮ ጠብ የሚል ነገር የለም ተሱ አንድ ደው ደና የረባ ነገር የሌለው ልጅ እንደው ካለ ወጥቻለሁ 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 ሙት በለኝ ይሁን መጣው አረ እኔ የምለው እንዴው 30 አመት ሙሉ ሰዓት መቁጠር አለመቻለ ትንሽ እንደው አያሳፍርህም አለማወቅ አጥያት አይደለም ሲባላል ሰማህም እንዴ ይሁን አንተ ስትል ሰማው አ በእውነት ይሄን አለማቀፋዊ አባባል በማለት የመጀመሪያው ቤተሰብ አባል በመሆኔ ትልቅ ኩራት ይስማኛል አመሰግናለሁ በየትኛው ጆሮ አንተ ሁለቱም ይስማል በደንብ አድርጎ ባክዝ በላት ተዚያ መስማቱንማ ምጣድም ይስማል አባ ግን ምንድነው ሁሉ ጊዜ እኔ ላይ እንዴ እኔ እንደውም እኔ ከዚህ በኋላ እውነተኛ አባቴን በፈልግ ይሻለኛል በቃ አይ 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 ፈጣሪ እንዴው ፈጣሪ አርጎልኝ ነው እንዴው ምን ነው በኖረህ አይ አማዩልሽ ዛሬ መጨረሻ ነው በቃ እውነቱን ንገሪኝ አባቴ ማን እንደሆነ ልክ ነው የግድ ንገረው አባቱን አብረንም ፈልግለታለን እንዴ እናንተ በጤናችሁ አይደላችሁ ንገሪኝማ በቃ ዛሬ የግድ ነው ይሁን እናንተ መጀመሪያ ቀልባችሁን በፈለጋችሁ አማ እኛ እንሂድ እነሱ ወንድሜን አባት ይፈልጉ ነይ ነይ ልጅ ነይ ነይ አንቺ አረ ንገሪኝ ነይ ትንሿ ትንሿ ነይ ነይ ትንሿ ይሁን በአለብ ላይ ሚዜነት የማይሰለቸው አንድ ሰው ጥራ ቢባል አንቺ ነሽ አይደል አዎ እንዴ ምን ጉድነሽ በአንድ ችልወት እዚያው ዳኛ ፊት አምኖ ሚክድ የመጀመሪያው ሲያ ደምቆ አንቺ ነሽ አይደል አዎ ሂጂ አንቺ ሂጂ ነይ ይው ድንገርሽ አይደል ደሞ ይው እንቀጀቀጃለሁ አንድ ነገር ብትይ ማረገው ነው ያቃል አዎ ነይ እስቲ ሂጂ ደና ሂጂ ደና ብሌን ብሌን አቤት አባ ነይ አቤት አባ አንቺስ ተጠርቶ ራስ መጭም ይሄው መጣው አይደል አቤት በቃ ይጂ የመስማት ችሎታሽን ለመፈተን ነበር ምን እየቀለድክ ነው አባ እንደ አባትነቴ እንደ ቤቱ አስተዳዳሪነቴ ለሌላ አባወራ ማስረከባት ሴት ልጅ ሙሉ ጤንነቷን ቼክ አድርጌ ማስረከብ አለብኝ ሆ የመረካከብ ነው አሁን ዝም ብለሽ ይጂ በቃ እሱ ሲደርስ ይነገርሻል ሆ ሆ ሆ አሁን ደግሞ ፍጥነቷን ቼክ እናደርጋለን ብሌን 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 አባ ነይ ባሁኑ ያይኔን ብሌን ይጠራውት በለኝ አባ በ30 ሰከንድ ደርሰሻል ጥሩ ነው ግን ወደ 25 ለማሻሻል ሳባሪው እሺ ፍጥነት ካምር ነው አባ አይደለም ባላ ግንችልሽ ነው እና ለባል ነው ሁሉ ምርመራ እቺ ምን አላትና ብሌን ገና ብዙ ይቀርሻል እኮ ቆየማ ገባ አሜሪካን ነው እንዴ አይ በዩ እንዲያውም ሳይበልጣ ይቀር አሜሪካንም ይሁን ቻይና እኔ አያገባኝም እኔ ስራ ይዣለሁ እንዳጣራኝ አባ አይ ይሄ ነገር ግን አካላዊ ብቻ ሳይሆን ባህሪያዊም ምርመራ ሳያስፈልግሽ አልቀረም አዎ ወይ ዝም ብለ መድኃኒት ዘዝልኝና ልሰደው ዶክተር ከተማ በግምት ባቦሰጥ አይሆንም ይሄ ሙያዬ ግዴታዬ ነው እንዲው እንደው ዝም ብዬ ልይሽ ብዬ አቤት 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 ጉድ ጉድ ምንድነው ምን ሆንሽ? ምን ሰምተሽ ነው? ስለ ብሌን ነው? አረ የኔ ልጅ ምን በወጣት የኮራች የደራች? አይ መኩራቱንስ እሺ በእውነት መድራቱ ግን ይቆያት። ምን ሰምተሽ ነው? ወይኔ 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 ዘርፌ እንግዲህ የሰማሁትማ ጉድ ነው። አትናገሪም እንዴ እኮ ምንድነው? ጉድ ጉድ ቢሏችሁ እንዳይመስላችሁ የጉድ መጨረሻ ጉድ ጉድ ጉድ። ይኸውልሽ ንገሪንና ቦታውን እሱ እኛ እንወሰን። አረ የሚወራም እኮ አይደለም እንደው በጣም በጣም አረ አረ እንዴ ላውራው ጉድ በይተው የኔም ቤት እንዴ ምን ትላለች ስራ ፈጥቼ እኮ ነው መሰማሽ እህብዬ እህ ታገሱ እንጂ ልነግራችሁ እኮ ነው ከመታገስ አልፈን በወሬሽ ፍቅር ታገተን እኮ ይኸው ያቺ ያቺ አለሚቱ ልጅ እ የትኛዋ ሳብሪ ያቺ ትንሿ እኔ ልጅ እኔ አውቀው እኮ እኔ ታውቀኝ ነበር አረገዘች አረ እሷ አይደለችም እና ውጭ ያለችው ከፈረንጅ ቀላቀለቻት አይ ይሄ ደግሞ በጣም መቼም ከባድ ድል ነው ቆይ ምን አለ በሰማይ ባወራ ዲ እሺ ዘርፍ እየቀጠ እስቲ ከዛላችሁ ዲ የቱ ጋር ነበርኩ የዓለሚቱ ልጅ ብለሽ ነው ያቆምሽው አዎ የዓለሚቱ ልጅ አልሽኮ የኔ ነገር ሳይቆራረጥኩ ላውራው ብዬ ነው እሺ የዓለሚቱ ልጅ እህ ዊ ምን ነው እንዴ አቻ የዓለሚቱ ልጅ በቀር በቀር ባሁን በቀደም ያገባችሁ ማርቲ ምን ሆነች
لكاس مزينة بر أهيا نيرج بلتوه أي وناتم قدنو ديوغن بليان بلتك وانا اتشبت كلال بلت أتفقر من جي قوان قوان قوكيت أي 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 اسون قوان يش كنفو ميسفل لغالكو أرايبنا باتو كنفنو يابرارو تب كترارو غاني تغاجوت أهون تنش توساس سبن جي فنتك يمتلو تبابيش تنش ندج ورا نغر عدلات قوي مارتي منو نانو بعد سامن توبك ناقا باتشوالو لك هذا مو يا جباتشو سوقي إيه بعلى تدارنا تا بس ما عام ولدو ما نفاس كدوس إيشي أرايد اللهم إن من دنو كامي زيوتش عندو أنا أفكر رالو نان نفاتا أنا good good يا مال سولت أهون باتك كن أوك م بلينات بلينات أو بلينات أنا يكو أستيتون أيشوال أستيتون أيشوال አንቺን ከፊዮን ሽልች የራስሽን ባላምጪ ብለን መከርን እንጂ የሰው ባል ያውን በመልሱለት ከሰርጉ ሶስተኛው ቀን በኋላ ገነጫ ጎላቤታቸውን አጣጥመው ሳይጨርሱ የሰው ባል ብያለሁ ብያለሁ ወይ ብያለሁ ወይ ብያለሁ እንዴ ነው አንቺ አርገሽ እንደም አርገሽ አሃ يا بيت هاي كونا بقى هاي